ሰላም ውድ የምርጥ ቲዩብ ተከታታዮቻችን፣ ዛሬ እንግዲህ በአዲስ ዩኒት መተናል። በአዲስ ቪዲዮ አዲስ ቻፕተር ነው ዛሬ የምንመለከተው። ከዚህ ቀደም ባሉ ቪዲዮቻችን ቻፕተር 1 እና ቻፕተር 2 ከቨር ለማድረግ ሞክረናል። ዛሬ ዩኒት 3 ኦር ቻፕተር 3 ኢትስ አባውት ዘ ሁማን ኤንድ ናቹራል ሪሶርስ። ኦኬ ቻፕተር 1 ስለ ፊዚካል አውርተናል። ቻፕተር 2 ደግሞ ስለ አርኪኦሎጂ፣ ስለ ሁማን ኢቮሉሽን አውርተናል። ዛሬ ደግሞ ኢትስ አባውት ዘ ሪሶርስ ስፔሻሊ ሁማን ኤንድ ናቹራል ሪሶርስ እናወራለን ማለት ነው። ሁማን ኤንድ ዋት ናቹራል ሪሶርስስ ሶ ቤዚካሊ ምንድነው እስካሁን ያየናቸው ቶፒክሶች፣ መጀመሪያው ፊዚካል ሲሆን ሁለተኛው ደግሞ ዋት ኢቮሉሽን ነው፣ ሁማን የሆነ ነገር ነው ቻፕተር 2 ላይ ያየ ነው። ስለዚህ እነዚህ ሁማን እና ናቹራል ሪሶርሶችን አንድ ላይ አድርገን እንመለከታለን በዚህ ቻፕተር። ስለዚህ ሪሶርስ ለሁለት ይከፋፈላል። አንደኛው ሁማን ሪሶርስ ይባላል፣ the accumulation of peoples። ሁለተኛው ደግሞ is natural resources. Okay, natural resources. So in this unit there are unit outcomes or the objectives. Okay, በዚህ ቻፕተር ላይ ይሄን ቻፕተር ከተማራችሁ በኋላ እነዚህ ኦብጀክቶችን ማወቅ አለባችሁ የሚባሉ ኦብጀክቶች ናቸው። እነዚህ ወደ አራት ኦብጀክቶች አሉ። የመጀመሪያው ኦብጀክት describe the reciprocal relationship between human and natural. Okay, human እና nature reciprocal የሆነ ሪሌሽንሺፕ አላቸው እና ያንን ሪሌሽንሺፕ ዲስክራይብ ማድረግ አለባችሁ። Okay, what and what ሁማን እና ናቹራል የራሳቸውን ሪሌሽንሺፕ አላቸው። ፖዚቲቭ ሊሆን ይችላል፣ ኔጋቲቭ ሊሆን ይችላል። ይህን ነው እንግዲህ ሪሲፕሮካል ሪሌሽንሺፕ ምንለው። ይህንን ዲስክራይብ ማድረግ ነው የመጀመሪያው። ሁለተኛው ደግሞ ቶፕ አውትከም ምንድነው? ዲስክራይብ ዋት ሚን ባይ ዘ ኦቨር ፖፑሌሽን፣ ኦፕቲማል ፖፑሌሽን ኤንድ አንደር ፖፑሌሽን። ኦኬ ሪጋርዲንግ ቱ ዘ ሁማን ኤንድ ናቹራል ሪሶርስ ሪሌሽንሺፕ ስሪ የሆኑ ነገሮች አሉ፣ ሶስት የሆኑ ነገሮች አሉ። ኦቨር ፖፑሌሽን፣ ኦፕቲማል ፖፑሌሽን፣ ሁማን ፖፑሌሽን እነዛን ዲስክራይብ ማድረግ ነው። the other one is categorize natural resources on the base of their degree of permanency. okay ናቹራል ሪሶርሶችን ምን ማድረግ አለብን? ምን ማድረግ እንችላለን? ካታጎራይዝ ማድረግ እንችላለን based on their permanency. okay their availability ማለት ነው። ፐርማነንት ነው አይደለም በሚለው ናቹራል ሪሶርሶችን ምን ማለት እንችላለን? መከፋፈል እንችላለን። ሶ እዚህ ጋር ፐርማነንት እና ነን ፐርማነንት ብለን መከፋፈል እንችላለን ማለት ነው። ፐርማነንት እና ነን ፐርማነንት ስንል ጊዜ አቬይላቢሊቲውን ነው የምንመለከተው። is it available for infinite time or it's not available የሚለውን ነገር እንመለከታለን። the last one is least factor affecting the utilization of natural resources. okay there are so many factors that affect the utilization of natural resources እነዛን ሊስት ማድረግ ነው። ሶ ይህን ማወቅ ለምን ይጠቅማል? ፈተና ሲወጣ፣ ሚኒስትሪ ሲወጣ፣ ሌሎች ፈተናዎችም ሲወጡ እነዚህ ነገሮችን ኮንሲደር አድርገው ነው የሚወጡት። እነዚህ ነገሮችን ኮንሲደር አድርገው ነው የሚወጡት። so the first topic is in this chapter is it is human and natural resources. okay what and what human and natural resources ይሄ የመጀመሪያው ቶፒክሳችን ነው በቻፕተር 1 በቻፕተር 3 የመጀመሪያው ቶፒክ ስለ ሁማን እና ስለ ናቹራል ሪሶርስ ነው የሚያወራው ማለት ነው። so human and environmental relation what and what human and environmental relationship ስፔሻሊ ምንድነው? ሪሲፕሮካል ሪሌሽንሺፕ ቅድም እንዳልነው when we say reciprocal whether it is what positive or negative ሊሆን ይችላል ማለት ነው። ፖዚቲቭም ኔጌቲቭም ሊሆን ይችላል። ማንና ማን ያላቸው ሪሌሽንሺፕ? ሰውና ተፈጥሮ፣ ሁማን እና ኢንቫይሮንመንት ያላቸው ሪሌሽንሺፕ ፖዚቲቭም ኔጋቲቭም ሊሆን ይችላል። ስለዚህ ለዛ ነው ሪሲፕሮካል ብለን የምናወራው ማለት ነው። so in this subtopic there are competencies. okay ይህም ሳብቶፒክ ቅድም ዩኒቱ ጀነራሊ የራሱ የሆነ ኦብጀክቲቭ አለው፣ ኮምፒቴንሲ አለው። ይሄም እንደ አንድ ቶፒክ የራሱ የሆነ ምን አለው? ኦብጀክቲቭ አለው። ምንድነው ኦብጀክቲቭ? ኤግዛማይን ዘ ሪሲፕሮካል ሪሌሽንሺፕ ቢትዊን ሁማን ኤንድ ዘ ኢንቫይሮንመንት። ኦኬ ኢንቫይሮንመንቱና ሁማኑ ያላቸውን ወይም ሰውና ተፈጥሮና ከሰው ጋር ያላቸው ሪሲፕሮካል ሪሌሽንሺፑን ኤግዛማይን ማድረግ እንዴት ነው፣ ፖዚቲቭሊ እንዴት አፌክት ያደርጋል፣ ኔጋቲቭሊ እንዴት አፌክት ያደርጋል የሚለውን ነገር ኤግዛማይን ማድረግ አለባችሁ ነው። ሶ ስንጀምር ጊዜ ምንድነው? ሁማን ቢንግስ አር ኢንሴፓራብል ፍሮም ዴር ኢንቫይሮንመንትስ። ኢንሴፓራብል ኦኬ ዋት ዳዝ ኢንሴፓራብል ምን መለያየት አይችሉም ከኢንቫይሮንመንቱ። ኦኬ ሁማን ግዴታ ኢንቫይሮንመንቱን ይፈልጓል እዛ ምን ለማድረግ ሰርቫይቭ ለማድረግ። ስለዚህ ሁማንና ኢንቫይሮንመንቱን ሴፓሬት አድርገን የምናያቸው ፋክተሮች አይደሉም። ሶ ዜ አር ኢንሴፓራብል። ዜር አር ቱ ዌይ ሪሌሽንሺፕ ሃው ሜኒ ቱ ዌይ ሪሌሽንሺፕ ቢትዊን ሁማን ቢንግ ኤንድ ዴር ኢንቫይሮንመንት። እዚህ ቱ ዌይ ነው ስንል ጊዜ ሪሲፕሮካል ነው ወይ ፖዚቲቭ ሊሆን ይችላል ወይ ኤዘር
ፖዚቲቭ ወይንም ኔጋቲቭ ሊሆን ይችላል ማለት ነው። ሪሌሽንሽፕ ካን ቢ ዋት ፖዚቲቭ ኦር ኔጋቲቭ። ኔጋቲቭ በሁለቱ መካከል ያለው ሪሌሽንሽፕ ፖዚቲቭም ኔጌቲቭም ሊሆን ይችላል። ለምሳሌ ፎር ኤግዛምፕል the natural environment can influence human style of living. You see, the natural environment can influence human style of living and activities such as economic ሊሆን ይችላል፣ cultural practice ሊሆን ይችላል፣ ኦኬ social structure ሊሆን ይችላል። እነዚህ ነገሮችን ምን ያደርጋል? ኢንቫይሮንመንቱ ኢንፍሉዌንስ ያደርጋል። አሁን ለምሳሌ ሰዎች አንድ አካባቢ የሚያደርጉት ልብስ፣ የሚገበያዩት እቃ፣ ኦኬ ላንጉጃቸው፣ ሶሻል ስትራክቸራቸውን ሁሉ ኢንቫይሮንመንቱ አፌክት ያደርጋል። በሌላኛው ደግሞ on the other hand people can influence the environment። እዚህ በሁለተኛው መጀመሪያ ኢንቫይሮንመንቱ አይደል አፌክት የሚያደርገው የሰዎችን ላይፍ፣ ሁለተኛ ደግሞ people can affect the environment by using what technologies to enhance their way of life። ይሄ ደግሞ ሁማን ኢንቫይሮንመንቱ ላይ የሚያደርገው ማን ፋክተር ነው ማለት ነው። እነዚህ ሁለት እይታዎች አሉ። ከፍ ስትሉ ኢንቫይሮንመንታል ዲተርሚኒዝም ኤንድ ኢንቫይሮንመንታል ፖሲቢሊዝም ይባላሉ። የመጀመሪያ ኢንቫይሮንመንታል ዲተርሚኒዝም የሚባሉት ኢንቫይሮንመንቱ ነው ኢንፍሉዌንስ የሚያደርገው ብለው የሚያምኑት ናቸው። ሁለተኞች ደግሞ ኢንቫይሮንመንታል ፖሲቢሊዝም የሚባሉ አሉ። እነዛ ደግሞ ሰው ቴክኖሎጂን ተጠቅሞ ምን ሊያደርግ ይችላል? ሊያሻሽል ይችላል ማለት ነው። ሶ ሁማን ቢንግ ኒድስ ቱ ኢንተራክት ዊዝ ዘ ኢንቫይሮንመንት ቱ ኦብቴን ፉድ፣ ዋተር፣ ፊውል፣ ሜዲሲን፣ ቢልዲንግ ማቴሪያልስ ሜኒ አዘር ቲንግስ አይደል? እነዚህ ሁሉ ከማን የሚገኙ ናቸው? ከኢንቫይሮንመንቱ የምናገኛቸው ናቸው። ምግብ ሊሆን ይችላል፣ ውሃ፣ የተለያዩ ናቹራል ሪሶርሶች ሊሆን ይችላሉ። እነዛን ሁሉ ከየት ነው የምናገኘው? ከኢንቫይሮንመንቱ ነው የምናገኘው። ስለዚህ ኢንሴፐራብል ነው ስንል ጊዜ ይሄንን ነው ቅድም ኢንሴፐራብል ነው ብለን አውርተናል አይደል? ይሄንን ነው የምንመለከተው። ሶ ፎር ኤግዛምፕል ለምሳሌ ሁማን ሃቭ ቢን ካቲንግ ዳውን ፎረስት to clear land to grow crops for centuries and by doing so they have changed the environments. okay ሁማን አሁን የሁማን ኢንፍሉዌንስ ነው እዚህ ጋር የምንመለከተው ለክሮፕ ፕሮዳክሽን ለአግሪካልቸራል ኤክስፓንሽን ያለውን ምን ፈርስት ምን ማድረግ አለብን? ዲፎረስት ማድረግ አለብን ማለት ነው። ዲፎረስት ለክሮፕ ላንድ ለመፈለግ። ስለዚህ ሁማን ኢንፍሉዌንስ ያደርግ ነበር ወይም ሁማን ናቹራልን አፌክት ያደርግ ነበር። so advance in science and technology has helped us to the environment for our benefit. okay advance in technology but we have also introduced pollution caused what environment or introduced what pollution caused what environmental damage. you see በተለያዩ በቴክኖሎጂ በሳይንስ አድቫንስ ሆነን ኦኬ ምን ኢንቫይሮንመንቱን ለኛ ቤኔፊት ተጠቅመናል። ነገር ግን ኤር ፖሊሽን የተለያዩ ኢንቫይሮንመንታል ዳሜጆችን አስከስቷል። ይሄ አድቫንስ ቴክኖሎጂ ሳይንስ ለምሳሌ ካሮች ልትመለከቱ ትችላላችሁ። በጣም ኤክሴስ ካርቦን ዳይኦክሳይድ ኢሚሽኖች አሉ። ኦኬ ኤርን ፖሊት ያደርጋል። ስለዚህ ቴክኖሎጂ በአንድ በኩል ፖዚቲቭ ሊሆን ይችላል፣ በአንድ በኩል ኢንቫይሮንመንቱን አፌክት ሊያደርግ ይችላል። ዛዘር ዋን ኢዝ excessive use of natural resources, one of the biggest case of resource degradation and environmental damage. Also production of what waste on the earth. so አንድ ናቹራል ሪሶርስ በጣም ኤክሴሲቭሊ መጠቀም ማለት ምን ማለት ነው? ድጋሜ ያለውን አማውንት ሰርቫይቭ እንዳያደርግ ኦቨር ኤክስፕሎቴሽን ማለት ነው። ኤክሴሲቭ ዩዝ ማለት በጣም ከመጠኑ በላይ በጣም ስንጠቀም ጊዜ በጣም ብዙ ሰው ኖሮ ትንሽ ሪሶርስ ሲኖር ጊዜ ኤክሴሲቭሊ ያንን ሪሶርስ ልንጠቀም እንችላለን። ያ መጠቀማችን ኢንቫይሮንመንታል ዳሜጅ ያስከስታል ማለት ነው። ሶ ኦቨር ኤክስፕሎቴሽን ኦፍ ናቹራል ሪሶርስ ካን ሪዛልት ኢን ዳሜጅ ቱ ኦር ዘ ሉዝ ኦፍ ኢንታየር ኢኮሲስተም። ዋት ሉክ ኦቨር ኤክስፕሎቴሽን ምን ማለት ነው? ኤክስፕሎይት ይደረጋል ናቹራል ሪሶርስ፣ ግን ኦቨርሊ ኤክስፕሎት በሚሆንበት ጊዜ ኢንታየር ኢኮሲስተሙ ምን ሊሆን ይችላል? ልናጣው እንችላለን፣ ሉዝ ልናደርገው እንችላለን። ኢኮሲስተም ስንል ምን ማለታችን ነው? እናውቃለን አይደል? ኢኮሲስተም ሲባል ይሄንን አጠቃላይ ኦቨር ኤክስፕሎቴሽን ወይም ኤክሴሲቭ ዩዝ ኦፍ ናቹራል ሪሶርስ ምን ሊያደርግ ይችላል? ሊያጠፋው ይችላል። ኢኮሲስተሙን ማለት ነው ሊያጠፋው ይችላል። በጣም ብዙ ሰው ኖሮ ትንሽ ሪሶርስ ካለ ዋትስ ኢኮሲስተም? ሶ ሂር አን ኢኮሲስተም ኢዝ ዋት? አን ኢኮሲስተም ኢንክሉድስ ኦል ዘ ሊቪንግ ኦርጋኒዝም። ኢኮሲስተም ስንል ሁሉም ህይወት ያላቸውን ህይወት ያላቸውን ነው ማናቸው? ሁማን፣ ፕላንት፣ አኒማል፣ ማይክሮ ኦርጋኒዝም ፕላስ ኤንድ their physical environment እነሱ የሚኖሩበት ፊዚካል ኢንቫይሮንመንቱ ለምሳሌ soil, water, air, land and their interaction between them. ስለዚህ ኢኮሲስተም is equals to man plus man living thing plus
ፕላስ ኔን ሊቪንግ ቲንግ አይደል? ኔን ሊቪንግ ቲንግስ። ስለዚህ ኢኮሲስተም ስንል ጊዜ ህይወት ያላቸው ነገሮችንም ሊቪንግ ኦርጋኒዝሞችን ይይዛል በመጀመሪያ። ሁለተኛ ደግሞ እነሱ የሚኖሩበት ፊዚካል ኢንቫይሮንመንት፣ እዛ ፊዚካል ኢንቫይሮንመንት ውስጥ ኤዘር ሶይል ሊሆን ይችላል፣ ዋተር ሊሆን ይችላል፣ ላንድ ሊሆን ይችላል ይገኛል አይደል? እነዛን ይይዛል። ፕላስ ደግሞ ዜር ኢንትራክሽን ቢትዊን ደም ዋት እንደ ዋት ሊቪንግ ኦርጋኒዝም እና ፊዚካል ኢንቫይሮንመንት ምን አላቸው? ኢንትራክሽን አላቸው። ይሄ አጠቃላይ ምን ይባላል? ኢኮሲስተም ይባላል። እንግዲህ ይህንን ኢኮሲስተም ነው ኢንቫይሮንመንታል ኤክሴሲቭ ዩዝ ኦፍ ናቹራል ሪሶርስ ወይም ኦቨር ኤክስፕሎቴሽን ሊያጠፋ የሚችልብን ማለት ነው። ሊያጠፋ የሚችለው ምን ማድረግ አለብን እኛ? አውርተን መተው ብቻ ሳይሆን ማኔጅ ማድረግ አለብን አይደል? ሪሶርስ ማኔጅ ማድረግ አለብን ማለት ነው ለእንደዚህ አይነት ነገር። So the other one is 3.2. It's about the population resource relationship. What and what? Population አለ እዚህ ጋር ሪሶርስ አለ ምን አላቸው? They have relationship. There are mainly three kind of relationship. If you remember in the competency we read that the first one is overpopulation. Overpopulation ምን ማለት ነው? በጣም ፖፑሌሽን ዋይ ሲሆን ነው። The second one is optimal population. Optimal population and the final one is underpopulation. So these three are the population and resource relationship. Either overpopulation ሊሆን ይችላል፣ ኦፕቲማል ሊሆን ይችላል፣ ወይንም አንደርፖፑሌሽን ሊሆን ይችላል ማለት ነው። ሪሌሽንሺፓችን ከማን ጋር ያለን? ከሪሶርስ ጋር ያለን፣ ከሪሶርስ ጋር ከሶስቱ የዘለለ ያንም ማለት ነው። ሶ ይሄ ሳብ ቶፒክ ራሱን ምናለው ኮምፒቴንሲ ያለው ማለት ነው። ኮምፒቴንሲ ያለው ሶ the competency is what describe over or optimal or underpopulation አይደል? እነዚህ ነገሮችን ዲስክራይብ ማድረግ ነው። ወይ ኦፕቲማል ሊሆን ይችላል ወይ አንደር ፖፑሌሽን ሊሆን ይችላል ዊዝ ሪስፔክት ቱ ዋት ናቹራል ሪሶርስስ። ኦኬ ስለዚህ አንደር ኦቨር ኦፕቲማል ብለን ስናወራ ጊዜ ዊዝ ሪስፔክት ቱ ናቹራል ሪሶርስ ምን ማለት ነው? ከማን ጋር እያነጻጸርን ነው ማለት ነው? ከናቹራል ሪሶርስ ጋር እያነጻጸርን ነው ማለት ነው። ከናቹራል ሪሶርስ ጋር እያነጻጸርን ነው። So here what does understanding the concept of overpopulation, optimal population and underpopulation of a country must be viewed in relation to it is what? It is natural resource. Okay? ከናቹራል ሪሶርስ አንጻር ነው የምናወራው ማለት ነው። So each and every individual and social group has a different capability. Individual and what? Social group has a different capability and attitude toward the use of natural resource. The use of resource. So አንዳንድ ሰው ማህበረሰብ ሌሎች ለኢንቫይሮንመንቱ ወይንም ለሪሶርስ ያላቸው እይታና ዩዜጅ ሊለያይ ይችላል። በጣም ብዙ ሪሶርስ የሚጠቀም ሊኖር ይችላል፣ በጣም ትንሽ ሊጠቀም ሊኖር ይችላል ማለት ነው። So the first relationship is known as overpopulation. What? It is overpopulation. What does it mean? Look the condition or when we say overpopulation. So overpopulation is what? It is a condition when an organism number exceeded the carrying capacity of its ecological place. Look. So ምንድን ነው overpopulation? The word over ማለት ምን ማለት ነው? Okay? ምን ሲሆን is a condition when an organism number ምን ሲሆን exceed ሲያደርግ ሲበልጥ ጊዜ ከማን? ከኬሪንግ ካፓሲቲው። ከኬሪንግ ካፓሲቲ ስንል ጊዜ አንድ ኢንቫይሮንመንት አካባቢ ምንም ሌሎች አኒማሎችና ሀቢታቶች ምን ሲያደርግ carrying capacity the maximum number of an individual of a species that can exist in habitat indefinitely without threatening other species in their habitat. carrying capacity ማለት አንድ አኒማል እዛ አካባቢ ሌሎችን አኒማል ሳይጎዳ ሌሎችም እንዲኖሩ ቦታ ሰጥቶ ካፓሲቲው ማክሲማም ሲሆን ጊዜ ማለት ነው። ማክሲማም ከዛ ከበለጠስ ኦቨር ፖፑሌሽን ይሆናል። ምን ከሆነ ከኬሪንግ ካፓሲቲው ከበለጠ ኦቨር ፖፑሌሽን ሲሆን ጊዜ ለሌሎች አኒማሎችና ፕላንቶች ምን ይሆናል ማለት ነው? ስጋት ይሆናል ማለት ነው። ስጋት ይሆናል። ስለዚህ condition when an organism number exceeds the carrying capacity of its ecological place it's known as overpopulation. ስለዚህ overpopulation አካባቢ ያሉ ሰዎች የተለያዩ ሜካኒዝሞችን ይጠቀማሉ። የተለያዩ ሪሶርሶችን በጣም ዲማንድ አላቸው። ኦኬ is high amount of demand in resource especially in areas where there is a lower population relative to the resources አይደል? ፖፑሌሽን በጣም ብዙ ነው፣ ሪሶርስ ትንሽ በሆነበት አካባቢ በጣም ብዙ የሪሶርስ ዲማንድ አለ ማለት ነው።
ኦቨር ፖፕሌሽን ኮንዲሽኑን ይሄን ማወቅ ነው። ኤክሲድ ሲያደርግ እንደሆነ ማወቅ ነው። የኦቨር ፖፕሌሽን ምን አይነት ኢፌክቶች አሉት? ኢፌክት ኦፍ ኦቨር ፖፕሌሽን ፈርስት ኢፌክት is what? Depletion of resource, especially what kind of resources? Depletion of resources, especially እነዚህ የሚያልቁ ነን ሪኒያብል የምንላቸው በኋላ እናያለን። ፎሲል ፊውልስ፣ ፕሮብሌም ኦፍ ዋተር ሾርቴጅ፣ ኢንክሪዝ ሌቭል ኦፍ ኤር ፖሊሽን፣ ዋተር ፖሊሽን፣ ሶይል ፖሊሽን፣ ሮዥን፣ ኖይዝ ፖሊሽን፣ ዲፎሬስቴሽን and the loss of an ecosystem are the major effect of overpopulation. ኦቨርሊ ሰው ፖፕሌትድ ሆነ ማለት አንድ አካባቢ ላይ ሪሶርስ በጣም እንትን ይላል፣ ይጠፋል፣ ዲፕሌት ይሆናል። ሪሶርስ ዲፕሌት ሲሆን ጊዜ ኤር ፖሊሽን ሊኖር ይችላል፣ ዋተር ፖሊሽን ሊኖር ይችላል፣ ሶይል ኤሮዥን ሊሆን ይችላል። ዲፎሬስቴሽን፣ ሉዝ ኦፍ ኢኮሲስተም ሊኖር ይችላል። ምን ከሆነ ነው እንግዲህ ኦቨርሊ አንድ ሰዎች እዛ አንድ አካባቢ ከኬሪንግ ካፓሲቲ በጣም የሚበልጡ ከሆነ ኦቨር ፖፕሌሽን ብለን ነው የምናወራው። Change in atmospheric composition and the consequent global warming, a permanent loss of what? Arable land, and what? Increased desertification, migration, mass species extinction, starvation, malnutrition, poor diet with all healthy diet deficiency disease like rickets, low life expectancy, high crime rate, conflict over scarce resource, እነዚህ ሁሉ ምንድን ናቸው? የኦቨር ፖፕሌሽን ምን ኢፌክቶች ናቸው? የበሽታ መብዛት፣ የክራይም መብዛት፣ የላይፍ ኤክስፔክታንሲ ማነስ፣ ዳይት ዲፊሺንሲ መሆን፣ ስታርቬሽን መሆን፣ ማልኒትሪሽን መሆን፣ በአንድ አካባቢ በጣም ብዙ ሰው ኖሮ ትንሽ የሪሶርስ ሲኖር ጊዜ እነዚህ ኢፌክቶችን ታያላቸው ማለት ነው። ሞስትሊ ዚስ ኢፌክትስ አር ኔጋቲቭ አይደል? በጣም ኔጋቲቭ ናቸው። አሁን ስታርቬሽን ብታየው መራብ በጣም ከራብ የዘለለ ራብ ነው አይደል? ስታርቬሽን የምንለው። ማልኒውትሪሽንስ ኒውትረንቱን ያልጠበቀ ምግብ ስናገኝ ጊዜ ማለት ዳይት ዲፊሺየንሲ ሊሆን ይችላል። አሁን ላው ላይፍ ኤክስፔክታንሲ ማለት አንድ ህፃን ሲወለድ ጊዜ ኤክስፔክት የሚደረገው እድሜ አለ። ለምሳሌ ህፃን ልጅ ቢወለድ ይሄን ያክል እድሜ ይኖራል ተብሎ የሚታሰበው አለ እና ኦቨር ፖፕሌሽን የሆኑባቸው አካባቢዎች ላይ ላይፍ ኤክስፔክታንሱ በጣም ትንሽ ነው። Overutilization of infrastructure such as mass transit, highway, public health system and highland price. እነዚህ ሁሉ ምንድን ናቸው? የኦቨር ፖፕሌሽን ኢፌክቶች ናቸው ማለት ነው። ኢፌክቶች ናቸው። ሉክ አሁን ይህም ብታዩ በጣም ኦቨር ፖፕሌትድ የሆነ ኤሪያ እንደሆነ ትረዳላችሁ አይደል? በአንድ እንትን ላይ ባቡር ላይ ይህን ያክል ሰው ውስጡ ሞልቶ ላኛውን እንትን ስፔሻሊ ወደ ህንድ አካባቢ የተወሰደ ፒክቸር ይመስለኛል። ወደ ሙምባይ አካባቢ ወይ ብቻ ወደ ህንድ አካባቢ የተወሰደ ፒክቸር ይመስለኛል። እና ኦቨር ፖፕሌሽን ሲሆን እንደዚህ አይነት ኢፌክቶች አሉ። I hope it is now clear about the population and the resource relationship. Thank you for your time.